welcome እንኳን በሰላም ወደ ቻናል መጣችሁ አዲስ ለሆናችሁ ስሜ ሳራ ባላለው እና ዛሬ ይዤላችሁ የመጣሁት የሄር ማስክ ነው ይሄም ሄር ማስክ ለተበላሸ ፀጉር ዳሜጅ ለሆነ ፀጉር ፎርፎር ላለው ፀጉር እና ስፔሻሊ ደግሞ ፀጉር ለማሳደግ የሚረዳ ሄር ማስክ ነው ለብዙ ጊዜ ተጠቅሜዋለሁ ለኔ ሰርቶልኛል እና ለእናንተም ይሰራል በያስባለሁ እና እነዚህን ሄር ማስኮች ደግሞ ቤት ውስጥ የሚገኙ ነገሮች ናቸው አሳያችኋለሁ ከመጀመሪያ እስከ መጨረሻው እንዴት እንደሚደረግ ተወዱታላችሁ በያስባለሁ ከዛ በተረፈ መልካም ቆይታ እንላችሁ ስለዚህ ሄር ማስክ የሚያስፈልጉን ነገሮች ቢኖሩ አንደኛ castor oil vitamin E coconut oil extra virgin oil ግማሽ avocado ሙሉን አንጠቀምም ማለት ነው አንድ እንቁላል እና አንድ ሙዝ ነው ቦላይ በዚህ እቃ ላይ ያርኩኝ ያሳያችኋለሁ ሙዝ የፀጉር መርገፍን ይከላከላል እንዲሁም ደግሞ ፀጉራችን እንዳያሳክከን ይረዳናል ማለት ነው በመቀጠል ደግሞ ኮኮናት ኦይል ወይም የኮኮናት ዘይት ለቆዳ ድርቀትና ለሚያሳክክ ፀጉር ጥሩ ነው እንዲሁም ፎርፎር ለመቀነስ ይረዳል ኮኮናት ኦይል ፀጉራችን ወፍራምና ጠንካራ እንዲሆን ይረዳል ስፔሻሊ ደግሞ ለፀጉር ላስት እና ለሚራገፍ ፀጉር እንደ መፍትሄ ሊያገለግል ይችላል ማለት ነው በመቀጠል ደግሞ castor oil ወይም በአማርኛ የሾላ ዘይት እንደዚያው እንደ ኮኮናት ኦይል ፀጉራችን ጠንካራና ጤናማ የሚያንጸባርቅ እንዲሆን ያደርጋል ማለት ነው በመቀጠል ኦሊቭ ኦይል ወይም በአማርኛ የወይራ ዘይት የቆዳ ድርቀትና ፀጉር እንዳይሰባበር ይከላከላል በተጨማሪም ደግሞ ቆዳችን ጤናማ እንዲሆን ያደርጋል በመቀጠል ደግሞ አቮካዶ በውስጡ ዘይት ፕሮቲንና ቫይታሚን የያዘ ነው እና ለፀጉራችን ለስላሳ እንዲሆን ይረዳናል እናም ደግሞ ፀጉራችን ድርቀት እንዳይኖር ያደርጋል እና ውስጥ እንዲበዛም ደግሞ በጣም አስተዋጽኦ ያደርጋል ማለት ነው በመቀጠል ደግሞ እንቁላል ፀጉራችን እንዲያንጸባርቅ ያደርጋል ጥሩና ለስላሳ የፀጉር መርገፍ ይከላከላል እና እንቁላል በውስጡ ቫይታሚን B12 አለው ይሄም ፀጉራችን እንዲያድግ ያደርጋል በመቀጠልም ደግሞ እንቁላል ቫይታሚን A አለው ይሄ ፀጉራችን እንዳይሰባበር ይከላከላል ማለት ነው አሁን ያረክ ያለውት በእጄ ሁሉንም ነገር አንድ ላይ ስማሽ ያረኩ ነው ከዛም በኋላ ብሌንደር ውስጥ አርጌ ብሌንድ አደርጋለሁ ማለት ነው እና ፀጉሬን አራት ቦታ አርጌ ነው ማስይዘው እንዲቀለኝ ማለት ነው ሽታው ብዙም አያስጠላም me like avocado juice ነው ስንቀባ ቆዳችንን በደንብ መሳጅ ማድረግ አለብን ምክንያቱም ፎሮፎሩ ቦታ እና እነዚህ የሚያሳክኩ ነገሮችን ቦታዎችን ለመድረስ ማለት ነው
ጨርሻለሁ ማለት ነው እና ከዚህ በመቀጠል የማረጋው shower cup ነው or plastic bag ፌስታል ምናምን ነገር ካላችሁ ምክንያቱም ፀጉራችንን ስቲም እንዲያረጋው ሙቀቱን እዛው እንዲያቆይልን ማለት ነው እኔ ላይንሽ የምቆየው ከአንድ ሰዓት እስከ አንድ ተኩል ነው ከፈለጋችሁ ሚኒመም እስከ 45 እስከ 30 ደቂቃ ጊዜ እስካላችሁ ድረስ ማድረግ ትችላላችሁ ብዙ ሲቆይ ብዙ ለፀጉራችን ጥሩ ነው ግን ከሁለት ሰዓት ባይበዛ ይመረጣል እና ከዚህ በመቀጠል አንድ ሰዓት ከቆየው በኋላ ተመልሼ አንድ ሰዓት ከቆየው በኋላ ተመልሼ መጥቼ የት እንደደረስኩ ነግራችኋለሁ ተመልሻለሁ እኔ በበኩሌ አንድ ሰዓት ከ35 ደቂቃ ነው የቆየሁት አሁን ደግሞ በመቀጠል ታጠባዋለሁ ታጥቤ አድርቄ የሚቀጥለውን ስቴፕ አሳያችኋለሁ ፀጉሬን ታጥቤ ወጥቻለሁ ይሄንን ነው የሚመስለው ትንሽ አድርቄዋለሁ ለዛ ነው ደረቅ ያለው ምንም አይነት ቅባት አልተቀባውበትም ከዚህ በኋላ ነው ስታይል ማድረገው እና ስታይል ሳረግ ማየት ከፈለጋችሁ ሌላ ቪዲዮ አለኝ እዚህ ቻናል ላይ ማለት ነው ከፈለጋችሁ ማየት ከፈለጋችሁ I'll link it down below ከዛ በተረፈ እንደወደዳችሁ ተስፋ አደርጋለሁ እና በሳምንት አንዴ ነው ቪዲዮ ፖስት ማድረግ ከወደዳችሁ ሰብስክራይብ አድርጉ ላይክ አድርጉ እና ሳምንት በአዲስ ቪዲዮ እስከምንገናኝ